ኦኬ እንግዲህ ባለፈው ኢንትሮዳክሽን ሰጥቻችኋለሁኝ ሶ ዛሬ እንግዲህ what is computer የሚለውን እናያለን እንግዲህ ስለ ኮምፒውተር ብዙ ነገሮች እናያለን ማለት ነው ጀነራል እንግዲህ ኮምፒውተር is an electronic device that manipulates information or data it has the ability to store retrieve and process data ይላል ሶ እንግዲህ ኮምፒውተር ስለ ኮምፒውተር እንዳጠቃላይ እናያለን ማለት ነው ኮምፒውተር እንግዲህ መረጃን ወይ መረጃን የሚቆጣጠር ኤሌክትሮኒክ መሳሪያ ነው ማለት ነው እንግዲህ ስለ ኮምፒውተር ብዙ ነገር እናያለን በያቻው ባለፈው እንግዲህ ውስጡን ያለውን የኮምፒውተሩን ፓርቱን እያንዳንዳቸውን እናያለን ማለት ነው እንግዲህ ኮምፒውተር ጀነራሊ ኤሌክትሮኒክ ዲቫይስ ነው manipulate information መረጃዎችን የሚይዝልን ወይም ስቶር የሚያደርግልን ማለት ነው እንዳጠቃላይ ማለት ነው እንግዲህ ኮምፒውተር እንዳጠቃላይ hardware እና software ተብሎ ይከፈላል hardware and software ይባላል ማለት ነው እንግዲህ hardware ምንለው is any part of your computer እንግዲህ የኮምፒውተሩ part ሆኖ ምንድነው ፊዚካሊ ወይም ስትራክቸር ሊታይ ወይም ሊነካ የሚችል ማንኛውም ነገር ሃርድዌር ብለን እንከፍለዋለን ማለት ነው ጀነራሊ ለምሳሌ እንደ ማውዝ ኪቦርድ ስፒከር ሌሎችን እነዚህን በሙሉ የሚታዩና የሚዳስሱ ነገሮች ሃርድዌር እንላቸዋለን ማለት ነው ስለዚህ hardware እንደ keyboard ወይም አካላዊ መዋቅር ያለው ማንኛውም የኮምፒውተር አካል ነው ስለዚህ እንደዚህ ካየን software is any set of instructions that tells the hardware what to do and how to do it እንግዲህ software የምንለው ለምሳሌ እንደ Google ያሉት ሌሎችም word excel window ለምሳሌ የምታዩት ዴስክቶፑ በውስጡ ያዛቸው ነገሮች በሙሉ ምን ይባላሉ ሶፍትዌር ይባላሉ ማለት ነው እንግዲህ ኮምፒውተር እንደዚህ ስታዩት እንን ይመስላል የኮምፒውተር እንትን እዚህ ጋር የምታዩት ይሄኛው ትልቁ ምንድነው ዴስክቶፕ ኮምፒውተር ይባላል ወይም ሲስተም ዩኒት ነው ፍላት ፓኔል ዲስክ ዲስፕላይ አውትፑት ይሄኛው ዲስፕላይ ነው እንጂ ዋናው አውስት ያለውን የሚያሳየን ነው ይሄኛው ማለት ነው ይሄ የምታዩት እንጂ ትልቁ ኮምፒውተር ምንለው ይሄ ዴስክቶፕ ኮምፒውተር ይሄ በውስጡ ብዙ ነገሮች አሉ እነሱም በኋላ ላይ እናያቸዋለን ማለት ነው እንግዲህ ስፒከር አውትፑት ዲቫይስ ነው ኪቦርድ ኢንፑት ዲቫይስ ማውዝ እነዚህ ሌላው ኤግዛምፕል ኤንድ ታይፕ ኦፍ ኮምፒውተር የሚባሉ አሉ ዴስክቶፕ ኮምፒውተር ላፕቶፕ ኖትቡክ የሚባሉ አሉ ሃይብሪድ እንዲሁም ታብሌት ሌላው ሁላችንም የምናውቀው ስማርትፎን እነዚህ በሙሉ እንግዲህ ኤግዛምፕል ኦፍ ኤንድ ታይፕ ኦፍ ኮምፒውተሮች ናቸው ማለት ነው ኦኬ ኮምፒውተር እንግዲህ እንደዚህ እንደምታዩት ይሄ ኮምፒውተሩ ወይም ዴስክቶፕ ያለው ይሄ ነው በዚህ ውስጥ ደግሞ ብዙ ነገሮች አሉ በስሩ ላይ እሱን እያንዳንዳቸው እናያቸዋለን ማለት ነው ኦኬ ሲከፈት ይሄንን ይመስላል ማለት ነው ሲከፈት ይሄንን ነው የሚመስለው እንደዚህ ይመስላል ማለት ነው ኮምፒውተሩ እንግዲህ ሲከፈት በውስጡ የያዙት እነዚህ ብዙ ነገሮች አሉ ይሄ እንደዚህ ይታይ ያንዳንዳቸው ተከፈፍሎ የሚታዩ ነገሮች አሉ እነሱ ምንድነው የሚሉትን ያንዳንዳቸው ፓርታቸውን እናያለን ማለት ነው ሶ እንደዚህ ቀድም ያየነው እነዚያ አሁን እዚህ ላይ የተለያዩ ተፈታተው ቀድም ያየነው ባንድ ላይ ተገጣጥሞ ነው ማለት አሁን ይሄ ደግሞ ለየብቻው ነው ለምሳሌ እንደዚህ የምታዩት ይሄኛው ምን ይባላል ሲስተም ፋን ይባላል እዚህ ላይ ደግሞ ፍሎፒ ዲስክ የሚባል አለ ሄድ ስላንክ ሃርድ ድራይቭ ይሄ ሃርድ ድራይቭ ማለት የኮምፒውተሩ ዋና ማንኛውም ነገር የሚቀመጥበት ሁሉም ነገሮች የሚቀመጡበት ወርድን በለው
ማንኛውም ዳታ የሚቀመጥበት ይሄ ሃርድ ድራይቭ ነው። ይቺ ከወጣች በቃ ኮምፒውተሩ እንዳጠቃላይ ይሄ ሃርድ ድራይቭ የሚባለው ይሄ ነው ማለት ነው። ሌላው ፕሮሰሰር ሲስተም ዩኒት የሚባል አለ። እሺ ራም የሚባል አለ። አሁንም ማዘር ቦርድ ይሄ እንዳጠቃላይ የምታዩት ነው። በሌላ ጊዜ ከፋፍተን በአካል እናያቸዋለን ማለት ነው። ይህን እንደ መጀመሪያ እንደ መግቢያ እናየዋለን። ፓወር ሳፕላይ የሚባል አለ። እነዚህ በሙሉ የኮምፒውተሮቹ ፓርት ናቸው ውስጥ ላይ ያሉት ማለት ነው። ቅድም ያየ ነው ከዚህ ውስጥ ናቸው የወጡት። እነዚያ ከዚህ ውስጥ የወጡ ናቸው፣ ተለያይተው የወጡት ማለት ነው። ሌላው እዚህ ጋር እንግዲህ ሴንተር አለ። ኤክስኪዩቲቭ ሲፒዩ የሚባለው እዚህ ጋር የምታዩት ይሄ ነው። ሎንግ ተርም ኤንድ ሚሞሪ ሃርድ ዲስክ እዚች ላይ ያለችው ማለት ነው። በሌላ ጊዜ በአንድ ባንድ ከፍተን እናየዋለን ማለት ነው። ይህንን ሾርት ተርም ሚሞሪ ራም የሚባል አለ እዚህ ላይ። ፋይበር ትራክት፣ ራይበን ኬብል፣ ቪዲዮ ካርድ፣ ዲስክ ኮንትሮል፣ እነዚህ አሉ። ሌላኛው ቅድም እዚህ ላይ እንደምታዩት ቅድም ለብቻ ተፍታቱ የተያየ ነው እዚህ ላይ ይሄ። ሌላው ደግሞ ሳታ ኬብል ይባላሉ። እነዚህ ኬብሎቹ ሳታ ኬብል ይባላሉ። ፓወር ኮኔክተር የሚባል አለ እዚህ ላይ ኮኔክተር። እነዚህ እያንዳንድ ናቸው፣ አንዱ ከአንዱ ኮኔክተር የሚሆኑ ናቸው። ሀርድ ዲስክ ድራይቭ ቅድም ያየ ነው፣ ለብቻ አውጥተን ያየ ነው ማለት ነው። ከዚህ ውስጥ ነው ያለው። እንዴት ነው የሚወጣው? ሀርድ ዲስክ ድራይቨሩ እንዴት ይወጣል፣ እንዴት ይገባል የሚለውን እሱን እያስወጣን እያስገባ እናየዋለን። ሌላው እዚህ ላይ በሌላ እሺ፣ እንግዲህ ሌላኛው ደግሞ እዚህ ላይ እንደምታዩት እነዚህ ኮኔክተሮች አሉ። አሁን እዚህ ጋር የምታዩቸው የምንድን ነው የስፒከር ወይም ደግሞ ስፒከር ኮኔክት የምናደርግባቸው ኮኔክተር ፎር ኢንተግሬትድ ፕሪፈራልስ ይባላሉ። ለምሳሌ ኬቦርድ ኤንድ ማውዝ፣ ሲሪያል ፖርት፣ ፓራለል ፖርት፣ ዩሲፒ፣ ኢንተርኔት ኦዲዮ ይላል። እዚህ ደግሞ ሲሞስ ባካፕ ባትሪ። ይቺ ሲሞስ የምትባሏ ትንሽዬ ነች። እሷን እንግዲህ በሌላ ጊዜ እየፈታታን አንድ ባንድ ያሳያቸዋለሁ። ይቺ ሲሞስ የምንላት እንግዲህ ዴቱን የምትቆጣጠርልን ማለት ነው። ዴቱን ለምሳሌ እዚህ ጋር እዚህ ላይ የምታዩት ይሄ ዴቱን የሚቆጣጠርልን ይሄ ሲሞስ ባካፕ ወይም ሲሞስ ባትሪ የሚባለው ነው። ይሄንን ዴቱን ወይም ሰዓቱን የሚያሳየን ይቺ ሲሞስ የምትባለው ነች ማለት ነው። እዚህ ላይ እዚች ውስጥ የምትገባለች እሷ ሳንቲም የምትመስላለች፣ 50 ሳንቲም ነው የምትመስለው። እሷን እንዴት ነው የምናወጣት? እንዴት ነው የምናስገባት? ሌላው ደግሞ ራም የሚባል አለ፣ ወይም ደግሞ ሪድ ሚሞሪ፣ ሪድ ኦንሊ ሚሞሪ ሮም የሚባል አለ። እነሱን የምናያለን። ስለዚህ እንግዲህ ሲሞስ የምንላት ምንድን ነው ተግባሯ? ዴቱንና ቀኑን ማለት ሰዓቱን የሚቆጣጠርን ነው ባጭሩ። ኖርማሊ ይሄ ሲሞስ ያልቃል ማክሲመም እስከ 8 ዓመት ይቆያል ይመስለኛል። ሶ እስከዛ ይቆያል። ከዛ በኋላ ካለቀ ዴቱ ትክክለኛውን ዴት አያሳያችሁም ማለት ነው። ስለዚህ ትክክለኛ ዴቱን ማያሳያችሁ ከሆነ የምን ችግር ነው ማለት ነው? የሲሞስ ችግር ነው ማለት ነው። ሶ እንግዲህ ሲሞስ ምንላት በሌላ ጊዜ ያሳያችኋለሁ ብያችኋለሁ። የአንዳንዷን እንዴት ትከፍታለች፣ እንዴት ትወጣለች፣ እንዴት ትገባለች መቀየር እንኳ ብትፈልጉ እንዴት እንደምትቀይሩ እሱን እናያለን ማለት ነው። ሌላው እነዚህ ኬብሎቹ ናቸው፣ ኮኔክተርስ ፎር ኢንተግሬት ፕሪፈራል። ሶ እነዚህ ምንድን ነው የኢንተርኔቱን ኢንተርኔት የምንሰካበት እንዲሁም ደግሞ ከምንድን ነው ከመብራቱ ጋራ ኮኔክት የምናደርግበት ሌሎችም አሉ። እነሱን በሌላ ጊዜ በደንብ እናያቸዋለን። ስለዚህ እነዚህ እንደ መግቢያ ለማሳየት ያህል ነው። ሲፒዩ ወይም ፋን፣ ሄት ስቲክ፣
ማውንቲንግ ፖይንትስ ይባላል። እዚህ ላይ እንደምታዩት በቀስት በቀስት ማሳያችሁ ማለት ነው። ድራም ሜሞሪ ስሎትስ ይባላል። እነዚህ በሙሉ ይሄ እንዳጠቃላይ ማዘር ቦርድ ነው። ይሄ በሙሉ አጠቃላይ የምታዩትን ሰብስቦ የያዘው ማለት ነው። ማዘር ቦርድ ይባላል ይሄኛው። ከዚህ ውስጥ ያለው ይሄ እንደምታዩት እዚህ ውስጥ ያለው ይሄ ማዘር ቦርድ የሚባለው ያ ማለት የትኛው መሰላችሁ? ቅድም ያየ ነው። ይሄ ማዘር ቦርድ የሚባለው በውስጡ እንዳለ ሁሉንም የያዘው ማለት ነው። ኦኬ፣ እነዚህ ሲዲ ድራይቭ የሚባሉ አሉ። አሁንም እነዚህ ሲፒዩ ክላውድ ባይ ኮምፒውተር ሀርድ ዲስክ ቅድም ያየናት እዚህ ውስጥ ነው ያለች። እዚህ ጋር እንደምታዩት ይህ ማዘር ቦርድ የሚባለው እዚህ ውስጥ አጠቃላይ ይህንን የያዘው ነው ማለት ነው። ተሰካክቶ ምናምን ይሄኛው ማዘር ቦርድ ይባላል። ሞር በሌላ ጊዜ እንደዚህ በቀስ በቀስ ካያችሁት በሌላ ጊዜ ይህንን ደግሞ ፈታትቼ እዚያው ላይ እየፈታን እያስገባን እያወጣን በሌላ ጊዜ ሳሳያችሁ ግልጽ ይሆንላችኋል። አሁን እንደዚህ ስታዩት ምናልባት ውስብስብ ሊሆንባችሁ ይችላል ማለት ነው። ስለዚህ እንደዚህ ስታዩት የተወሳሰበ ይመስላችኋል፣ ግን በሌላ ጊዜ እየፈታን እየገጠምን ምናምን ስናየው ግልጽ ይሆንላችኋል ማለት ነው። ኦኬ፣ ይሄ እንግዲህ ሲስተም ፋን የምንለው የትኛው መሰላችሁ? የሲስተም ፋን የሚባለው ይሄኛው ማለት ነው። ይሄ ሲስተም ፋን ነው የሚባለው። እነዚህ እያንዳንዳቸው የተለያዩት ማለት ነው። ቅድም ያየ ነው እንግዲህ ማዘር ቦርድ ያልኋችሁ ይሄ እዚህ ጋር እንደምታዩት ይሄኛው ማለት ነው። ማዘር ቦርድ ማለት ይሄ ነው እንግዲህ እንደምታዩት። በዚህ ውስጥ ብዙ ነገሮችን የያዘው ማለት ነው። በጣም ብዙ ነገር የያዘው ይሄ ማዘር ቦርድ ይባላል። ራም፣ ይሄ ራሙ ከማዘር ቦርዱ ላይ ተነቅሎ የወጣ ነው። ይሄ ኦፕቲካል ድራይቨሩ፣ እነዚህ ፓወር ሳፕላዮቹ፣ እነዚህ በሙሉ ከማዘር ቦርድ ላይ የወጡ ናቸው ማለት ነው። ሶ እነዚህን እንደ መግቢያ ካየናቸው እንደዚህ በቀስ በቀስ ካሳያቸው በኋላ ደግሞ ከፋፍተን ስናያቸው እያስገባን እያስወጣን ስናያቸው ሞር ግልጽ ይሆንላቸዋል ማለት ነው። የኮምፒውተሩ ፓርት ይህንን ይመስላል። ለመፍታትስ እንዴት ነው የሚለውን እሱን እናያለን ማለት ነው። ከመጀመሪያው ጀምረን እየፈታታን እናየዋለን። ሶ ይህንን ካልን በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አመሰግናለሁ ስለተከታተላችሁኝ። ቻው። ሳብስክራይብ ማድረጋችሁ እንዳትረሱ፣ ለሌሎችም ሼር አድርጉ። እናመሰግናለን።